በምርጫ የተሰጠውን እድል ለማስቀጠል እንደሚሰራ ብልጽግና ፓርቲ ገለጸ። የስራ አስፈጻሚውንና የማዕከላዊ ኮሚቴ ስብሰባውን ያካሄደው ፓርቲው ጠቅላላ ጉባኤውን መጋቢት 2 ጀምሮ እንደሚያካሂድ ገልጧል። በተለይም አሁን እንደ ሀገር ፈተና የሆኑ ጉዳዮች ላይ በጥልቀት በመነጋገር የመፍትሄ ሀሳቦችን ለማስቀመጥ እንደሚሰራም አስታውቋል። እንዳልካቸው አባቡ ዝርዝር አለው። ከሰሞኑ የስራ አስፈጻሚውንና የማዕከላዊ ኮሚቴ ስብሰባውን ያካሄደው ብልጽግና ፓርቲ ጠቅላላ ጉባኤውን መጋቢት 2 ጀምሮ እንደሚያካሄድ መግለጡ የሚታወስ ነው። ፓርቲው በበርካታ ፈታኝ ችግሮች ውስጥ ማለፉን የገለጡት የብልጽግና ፓርቲ ስራ አስፈጻሚ አባል ወይዘሮ ሙፈሪያት ካሚል ፓርቲው ከመጀመሪያው ሁሉን ያካተተ እንዲሆን መደረጉ አንድ ስኬት ነው ብለዋል። በመሰረታዊነት የፓርቲው ውህደት በራሱ ትልቅ ምዕራፍ መሆኑ እንደተጠበቀ ሆኖ በተለይም ውህደቱ ከሀገር ባሻገር በአህጉር ደረጃ በተለይ በቀጠናው ደረጃ ትልቅ እንድምታ የነበረው ውጤት ያስገኘ መሆኑን አይተናል። አዲስ ፖለቲካዊ ባህል ለመትከል ያስቻለ መሆኑን አይተናል። ሁሉም ዜጎች በሀገራቸው ጉዳይ ላይ የሚያገባቸው የሚመለከታቸው ወሳኝ መሆናቸውን ያረጋገጠ ምዕራፍ መሆኑን በስኬት ገምግመናል። ነገር ግን ከሚጠበቅብን አኳያ ረዥም ርቀት መሄድ የሚጠይቁ መሆናቸውን አይተናል። አቶ ብናልፍ አንዱዓለም በበኩላቸው ብልጽግና በመደመር እሳቤ ሀገር ለማሻገር ይሰራል ብለዋል። በመደመር እሳቤ አንድ ሆነን ሌላ አንዱ የሌላውን ጉድለት እየሞላ የኢትዮጵያ ሕዝብ ያልተመለሱ ጥያቄዎቹ ምንድን ናቸው? ብልጽግና በምን አጀንዳዎች ላይ ይታገላል? ህዝቡንስ በምን አጀንዳ ላይ ያታግላል የሚለው ቀጥሎ መመለስ የነበረበት ጥያቄ ነው ማለት ነው። ብልጽግና በመሰረታዊነት ሁለት አጀንዳዎችን ይዞ የተነሳ ፓርቲ ነው። አንደኛው ዴሞክራሲን በዚህ ሀገር መትከል ነው። እውነተኛ ዴሞክራሲ በዚህ ሀገር እንዲተከል፣ ወደ ዴሞክራሲያዊ ስርዓት እንድንሸጋገር ይህንን አንድ ትልቅ አጀንዳ አድርጎ የተነሳ የፖለቲካ ፓርቲ ነው ማለት ነው። ሁለተኛው ልማት ነው፣ ብልጽግና ነው። ፓርቲው በጠቅላላ ጉባኤው ህዝቡ በምርጫ የሰጠውን እድል ለማስቀጠል ችግሮችን ለማረም ይሰራል ብለዋል አቶ ተስፋዬ በልጅጌ። እያስኬድን ያለነው ለውጥ ለዘመናት ዋጋ የተከፈለበት ስለሆነ ይሄ ለውጥ እንደ ሌሎቹ ጊዜያት እድሉ እንዳይከሽፍ ብልጽግና ፓርቲ መዋቅር፣ አመራሩ፣ አባሉ፣ መላው ኢትዮጵያዊና የኢትዮጵያን ወዳጆች፣ የኢትዮጵያ ምሁራን፣ የኢትዮጵያ ሁሉም ፖለቲካ ኃይል ለዚህ የየራሱን ድርሻ መጫወት እንዳለበት በብልጽግና ፓርቲ ሴንትራል ኮሚቴ ደረጃ ውይይት ተካሂዷል። በጉባኤም ደረጃ በሚገባ ውይይት የሚካሄድበት ነው የሚሆነው። የፓርቲውን የተሟላ እንቅስቃሴ ወደኋላ ሊያስቀሩ የሚችሉ ነገሮችንም በጉባኤውም ፕሮሰስ ወይም ሂደት እያስተካከልና እያረምን መሄድ እንዳለብን ታሳቢ ተደርጎ ውይይት ተካሂዶባቸዋል ማለት ነው። አሁን ያጋጠሙን ጊዜያዊ ችግሮችን አልፈን ሀገራችን የተረጋጋች ዘላቂ ሰላም፣ የተስተካከለ የፖለቲካ እይታ እየተገነባ ዴሞክራሲያዊ ስርዓት እየተገነባ የሚሄድ አገር እንድትሆን ይህን እያሰብን ህዝቡ የሰጠንን በምርጫ የሰጠንን እድል እያሰብን ዝግጅት ማድረግ እንዳለብን ልዩ ትኩረት ተሰጥቷል። እስካሁን በመጣንበት መንገድ የተገኙ ስኬቶችን የበለጠ ከፍ የምናደርግበት፣ ያጋጠሙ ተግዳሮቶችን ደግሞ በጋራ ሆነን እያሸነፍን የምናልፍበትና ኢትዮጵያችንን ከፍ የምናደርግበት ጉባኤ መሆን አለበት። ብልጽግና የስራ አስፈጻሚውንና ማዕከላዊ ኮሚቴ ስብሰባውን ሲያካሄድ ችግሮችን ገምግሞ ለመፍትሄ ሀሳቦችና ውሳኔዎች ደግሞ መጋቢት 2 ጀምሮ ለጠቅላላ ጉባኤ ይቀመጣል ተብሏል።